ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ በጣም ቆንጆና ጤናማ ለቁርስና ለመክሰስም የሚሆን በምስር ክክና በሩዝ ተበልቶ የማይጠገብ ምርጥ የቂጣ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ምስር ክኩንና ሩዙን ለምዘፈዝፍበት ጎርጓዳ ሳህን አዘጋጅቻለሁ። ጎርጓዳው ሳህን ውስጥ 2 ኩባያ ሩዝና 1 ኩባያ ምስር አስገባለሁ። ምስር ክኩንና ሩዙን በቀዝቃዛ ውሃ እጥብ አደርጋቸዋለሁ። ነጭ ጉም የመሰለው ነገር ንጥት ብሎ የውሃው ከለር እስኪመጣ በእጃችን እሽት እያደረግን እናጥበዋለን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ምስር ኩኩንና ሩዙን አጥቤ ጨርሻለሁ። ከድኜ ከ4 እስከ 6 ሰዓት የሚያህል አስቀምጣለሁ። ማታ ላይ አዘጋጅታችሁ በነጋታው ጧትም መስራት ትችላላችሁ። እኔ ለ5 ሰዓት ነው ያቆየሁት። ከ5 ሰዓት በኋላ ይሄን ይመስላል። ምስሩና ሩዙ በጣም ስለራሱ ብትቀቅሉት እንኳን 1 ደቂቃ ሳይሞላ ነው የሚበስለው። ከመፍጨቴ በፊት ብዙ ውሃ ስላለው የተወሰነውን ቀንሷለሁ። ሁሉንም አንዴ ካረግነው ስለሚቀጥን እያየን እንዳስፈላጊነቱ ከቀነስነው ውሃ እያደረግን እናቀጥነዋለን። 2 እንቁላልና 2 ቲማቲም አዘጋጅቻለሁ። ቲማቲሞቹን አጥቤ ተለቅ ተለቅ አድርጌ ከተፈና ሁሉንም በአንድ ላይ አስገብቼ እፈጫቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሩዙንና ምስር ክኩን ወደ ጁስ መፍጫ ውስጥ አስገባቸዋለሁ። ሁለቱን እንቁላሎች እየሰበርኩ አስገባለሁ። ከትፍ ያዘጋጀሁትንም ቲማቲም አስገባና አንድ ላይ ድቅቅ አድርጌ ፈጭቻቸው መለሳለሁ። ፈጭቼው ተመልሻለሁ። ይሄን ይመስላል። ኩፍ እንደማለት ነገር ብሏል። ምንም አይነት እርሾም ሆነ ቤኪንግ ፓውደር አላስገባሁም። በራሱ ነው እንደ ኩፍ እንደማለት ነገር ያለው። ሊጡን ሰፋና ጎርጎድ ወዳለ ሳህን ገለብጣለሁ። እንደምታዩት ሊጡ በጣም የሚያለፈረ በጣም የሚያልቀጠነ ሆኗል። ለቂጣው በጣም ቆንጆ ነው የሚሆነው። ሁለት የባሮ ሽንኩርት ግማሽ፣ ትልልቁ የማቃጠለው ቃሪያና ጨው አስገባለሁ። አትክልቶቹን ድቅቅ አድርጌ ከትፋቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ከትፍ ያዘጋጀኋቸውን የባሮ ሽንኩርቱንና ቤል ፔፐሩን አደርጋለሁ። እዚህ ጋር በጣም ይቅርታ ጨው ሳስገባ አልተቀረጸም። 1 ሻይ ማንኪያ ጨውን ያስገባሁት። ስኳር ማድረግም ከፈለጋችሁ እዚህ ጋር አስገብታችሁ አብራችሁ ማዋሃድም ይቻላል። በዚህ መልኩ ሁሉንም አዋህጄ አዘጋጅቻቸዋለሁ። ወደ መጋገሩ ሄዳለሁ። በመጥበሻ ነው ማበስለው። በእንጀራ ምጣድም ከፈለጋችሁ መጋገር ትችላላችሁ። መጥበሻውን ጥጄ ትንሽ አሞቀዋለሁ። ትንሽ ዘይት አድርግና ዘይቱን በቡሩሽ አዳርሰዋለሁ። ካዘጋጀሁት ሊጥ በጭልፋ እየቆነጠርኩ አድርግና አበስለዋለሁ።
ስገለብጥ ከላይ ትንሽ ዘይት አድርጌ ነው የምገለብጠው። እንደዚህ አድርጋችሁ ስታበስሉት በጣም ነው የምትወዱት። ብስኩት ብስኩት ነው የሚለው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ አመልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቂጣውን አብስዬ ጨርሻለሁ። ይሄን ይመስላል። በጣም ቆንጆ የቂጣ አሰራር ነው። ሞክሩት። በጣም ነው የምትወዱት። በዛ ላይ ጤናማ ነው። ቂጣውን ወዲያው ማትበሉት ከሆነ እየቀዘቀዘ ሲሄድ ድርቅ ስለሚል በዚህ ፕላክ ነገር ወይም በፕላስቲክ ኮንቴነር ነገር ሸፍናችሁ አስቀምጡት። ለቂጣው ማባያ የግሪን ቲ ሻይ አፈላለሁ። የምጠቀመው ግሪን ቲ ይሄ ነው። ማንኛውም የኤዥያን ስቶር ታገኙታላችሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ አመልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቂጣውን እኛ የተመገብነው በማርና እንዲሁም በፍርፍር ነው። ልጆቼ ደግሞ በፒናትና በጃምበል ተውታል። በጣም ነው ወደዱት። ለልጅ ላዋቂ በጣም ቆንጆና ጤናማ አሰራር ነው። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።